እንዴት ነው እናንተ እንዴ ተቀባ ሰው ለዛው እግዚአብሔር መልካም ያረጋላት ጸላቷን ጥሎ ወጥመድ ሰብሮ እድሜ ዘመን የጨመረላት ፍቅራችሁን ግለጹላ ተነሱና ትላንትናን በድንቅ በተአምራት የኔን ጂዞ ይሄን ራእይ ደግሞ እግዚአብሔር እስከዚህ ያስቀጠለ ጌታ ስሙ የተባረከ ይሁን እታ የተባረከ ይሁን የእግዚአብሔር ስም ብሩክ ይሁን እኔ ይሄን ለምስራች የትም ቦታ ነግራለሁ የምስራች ለንጥቀቱ ክብር ተዘጋጅ የምስራች ለመነጠቅ ተዘጋጅ ራሳችሁን ቀድሳችሁ ዘረኝነትን ጥላችሁ ክፋትን ጥላችሁ ቂምን ጥላችሁ ጥላቻን ጥላችሁ ክፎሬን ጥላችሁ ህይወትን የሚፈቅድ ማን ነው ይላል መልካሙን ዘመን ማየት የሚወድ ትፈልጋላችሁ ህይወት እንዲበዛላችሁ መነጠቅ ትፈልጋላችሁ ኡነት ጌታ ብሎኛል በየርሽበት ስፍራ ሁሉ ስለንጥቀት ህዝቤ ይዘጋጅ ብሎኛል ስለዚህ ጌታ ይመጣል አናውቅ መቼ እንደሆነ ሰዓቲቱን አናውቅ እንግዲህ ነቅተን ተክተን እንጠብቅ ሙሽራችን ይመጣል አገልግሉ በታማኝነት በፍቅር ተመላለሱ ፍቅር የነገር ማሰሪያ ነው እርስ በርሳችሁ ተዋደዱ እግዚአብሔር በደጅ ነው በእውነት ቤተክርስቲያን ሊነጥቅ ይህ የንጥቀት ክብር እንዲያገኛችሁ ተዘጋጁ ወንጌልን ስበኩ አገልግሉ ታማኙ ነው ጌታ የተባረከ ይሁን ክብር ለእግዚአብሔር ይሁን ኬኩ ከመቆረሱ በፊት ያው እንደ ለኛ እንደ ፓስተር ብቻ አይደለችም እናታችን ናት ይሄው አግብተን ወልደን እስካሁን ድረስ ማለት ነው አለቀቀችንም እስካሁን ድረስ እየደወለች ትንሽ ካመሸን እንኳን በቃ ጭንቀት ነው ለሷና ትልቅ ልብ ትልቅ ፍቅር አሳይታናለች ከአባት ከአባት በህይወት ቢኖር እንኳን እኔ እንጃ እንደሷም ይሆንልን አይመስለንም እንደ ቤተሰብ በጣም ነው የምንወዳት እንደ መጨረሻ ልጅ ደግሞ እኔ በጣም ነው የምወዳት ማከብራት ስለዚህ ፍቅሬን ይገልጽልኛል ብዬ ያሰብኩት ትንሽ ስጦታልኝ ሳትከ እንዴት አለሽ ጌታ ትንሽ ነው በጣም ትንሽ ነው ግን ከዚህ በኋላ ጌታ እድሜና ጤና ሰጥቷት ብዙ ደግሞ እግዚአብሔር ይረዳናል እና ደርክላታለን አሁን ግን በቀራ ዘመን እግዚአብሔር ደግሞ ከዚህ በላይ ያስጊጣት ያስውባት ጌታ ይባርክሽ በሏት ትውልድሽ ይባረክ ትዳርሽ ይባረክ እግዚአብሔር ልብሽን መሻት ይስጥሽ ፍሬያማ ሁኚ ፍጻሜሽ ይመር ግብሽ ይመር አሜን ጌታ የተባረከ ይሁን እግዚአብሔር አምላካችን የተባረከ ይሁን ኢየሱስ ጌታ ነው ንጉሳችን የተባረከ ይሁን ስንት ጊዜ ተንከታረኩት ወዳ ገለልሲ መልሶ ሲሆን ፈራች እስከ ዛሬ እስካሁን ወደቂቃ እንደ ኢየሱስ አላየሁኝም በቃ አለመለወጡ ሲገርመኝ ጭራሽ ከስንቱ ሞት ጠበቀኝ ሆነልኝ ጥላና ጋሻዬ የመጨረሻዬ በዚህ ዝማሬ ጌታን ከፍ እናደርገዋለን ስንት ጊዜ ተምክት ያረኩት ወዳች ገለልሲ መልሶ ሲሆን ፈራች እስከ ዛሬ እስካሁን ደቂቃ እንደ ኢየሱስ አላየ